እናትህ ነው ያደረሰኝ እስከዛሬ ቸርነትህ ነው የጠበቀኝ እስከዛሬ ላመስግንህ የኔ ጌታ በዝማሬ ላመስግንህ የኔ ጌታ በዝማሬ መክሊቴን ቀብሬ ባሳዝንህ መብራቴንም ይዤ ባልጠበቅህ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ ከቤትህ ርቄ መስጠገብኩኝ በረሃ በርዛት ተቸገርኩኝ አምናለሁ አምላኬ እንድትምረኝ ለይቅርታ መጣሁ ተቀበለኝ ቸርነትህ ነው ያደረሰኝ እስከ ዛሬ ቸርነትህ ነው። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ እንኳን ለእናታችን ቅድስት አርሴማ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል ዕለተ ሰንበት በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስንክሳር ዘወርሃ መስከረም ስድስት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም ስድስት በዚች ቀን ታላቅ ነቢይ የአሞጽ ልጅ ኢሳያስ አረፈ። ይህም ነቢይ ለይሁዳ በንጉሱ በአምስቱ ነገስታት ዘመን አስተማረ፣ ትንቢትም ተናገረ። እኒህም እዚያን ኢዮአታም፣ አካዝ፣ ሕዝቅያስና ሞናሲ ናቸው። በአካዝ ዘመንም እንዲህ ብሎ ትንቢት ተናገረ። እነሆ ስለዚህ እግዚአብሔር ምልክትን ይሰጣችኋል። እነሆ ድንግል ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜውም እግዚአብሔር ከእኛ ጋር አንድ ሆነ ማለት ነው። እርሱም በኃጢአታቸው ከሚመጣባቸው ፍዳ ወገኖችን የሚያድናቸው ወደ ሃይማኖቱም የሚያስገባቸው እንደሆነ የእስራኤልንም ልጆች መስዋዕታቸውንና ክህነታቸውን እንደሚሽር ከሐዲስ ወገኖችም የሚያመሰግኑት ካህናትን እንደሚሾም ተናገረ። የፋርስ ንጉሥ ስናክሬምም ኢየሩሳሌምን ከቦ የስድብ ቃልን በክብር ባለቤት በእግዚአብሔር ላይ በተናገረ ጊዜ የፋርስ ንጉሥ ስናክሬምንም ያጠፋው ዘንድ እግዚአብሔር እንዳለው ለሕዝቅያስ ትንቢትን ተናገረ። በዚያችም ሌሊት እግዚአብሔር የላከው የመላእክት አለቃ ቅዱስ ሚካኤል ወደ ስናክሬም ሰፈር መጥቶ ከፋሪስ ሰራዊት 185,000 አርበኞችን ገደለ። የለኪሶ ሰዎችም ሲነጋ በተነሱ ጊዜ የአሞጽ የሞቱትን ሰዎች ሬሳ ሁሉ አዩ። ሕዝቅያስም ታሞ ለሞት በተቃረበ ጊዜ ልጅ ኢሳያስ ወደ እርሱ መጥቶ እግዚአብሔር ትሞታለህ እንጂ አትድንም ብሏልና ቤትህን አዘጋጅ አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ ወደ እግዚአብሔር ለመነ፣ ፈጽሞ ጽኑ ልቅሶንም አለቀሰ። ይህን ከነገረው በኋላ የእግዚአብሔር ቃል ወደ ነቢዩ ወደ ኢሳያስ መጣ፣ እንዲህ ሄደህ ለሕዝቅያስ የአባትህ የዳዊት ፈጣሪ እግዚአብሔር ጸሎትህን ሰማሁ፣ እንባህንም አየሁ። እነሆ በዘመንህ ላይ 15 ዓመት ጨመርኩልህ አለው በለው። ዳግመኛም ስለ እስራኤል መማረክና ከምርኮ ስለ መመለሳቸው ትንቢት ተናገረ። የፈሳሽ ውሃን ምንጭ በማፍሰስ በእጆቹ ላይ እግዚአብሔር ምልክትን ገለጠ። ክብር ይገባውና ስለ መድኃኒታችን ክርስቶስ መከራ ትንቢት ተናገረ፣ እንዲህም አለ። እርሱም በመከራው ጊዜ ነገርን አልተናገረም፣ እንደ በግ ይታረድ ዘንድ መጣ። በግ በሚሸለተው ሰው ፊት እንደማይናገር እንዲሁ በመከራው ጊዜ አልተናገረም። ከዚያም በኋላ ደግሞ በሕዝቅያስ ልጅ በንጉስ ምናሴ ላይ ትንቢት ተናገረ። ጣዖታትን ስለማቆሙና ስለማምለኩ ገሰጸው። ስለዚህም ንጉስ ምናሴ ተቆጥቶ በእንጨት መሰንጠቂያ መጋዝ በራሱና በእግሮቹ መካከል ሰነጠቀው። ምስክርነቱንም በዚህ ፈጸመ። ትንቢት እየተናገረ የኖረበትም ዘመን 70 ዓመት ከዚያ
سبعة عمت كزيان بلاي هنال ارسوم يستمارو كبريكي بونا جيتاتشم كريستوس كممتعتو بفيت بزت ايماتو عسرا سوست عمتنو كزيابير مسكيان ايهو ننجانم بزعلوتو يمارن بركاتون كنياغارا كولات شنجر تنور لزلالمو عمين عركي سلام لإيسا ياسي نبيو سرعاتو لأبنو دي كدعا كنافر وعافة وعافة حما أسات ندادي إن زي بالي أسمعو بأنت كريستوس يأمان ولادي يسأنسا بكرسة دنجل ويت والدي عادي وستقب عراوي هزان الدهو زي ودي بدي تشمكن قدست سبلت قدست سبلت وا بكهادي نجوس دي قلت يعني الزمن بس ما عدنت موتاج يهتشن من قدست رميوا زت أيام تسيهن كهاديان يازوات جوتشوان النجروتشوام عسرو كم من الدسات وستد علوات يكبر نجوس بهنا بجزاير محيلي كاسات ديانج أخوان بتت أماش جزي جزي عبيرن لمنا وأخوانا فلق الله تنات أتاج كبر مسكون يخوانا جتاتشن مع مسكينة شو كزيان بحالا نفسوان بجزي عبير جي عدي راس هتا راسوان كسات وسط ورا ورا جي مسكر نتوان مفلس أماش لك زي عبير مسكينة يهون نيان بس أولوتاي مرن بركتوان كنيا كرا ينور لزلالة معامين عركي سلام لسبلتاني زمن فسك الدوسي أطباء بنت حيمانوت رتأت كما تكون سماء محسرة الدويحة فتيهو ومعسرة اقرأت انوء زيهابيري كحالي مأنتون سات او سعى ومعيلات او حزة لزماء بزيكي مكان يمكونن ياقوبي ኤጲስቆጶስ አናቲሞስ ደግሞ የባሲሊስና የአሮንጦስ የወርዋና የሳውሎስ ሰማዕተ የሳውላስም መታሰቢያቸው ነው። በረከታቸውም ትድረሰን ለዘላለሙ አሜን። አርኬ ሰላም ለክሙ ያዕቆብ መነኮሰ አናቲሞስኒ ኤጲስቆጶስ ዘተመረሐክሙ ገድለ እመ ገድለ ባሲሌሰ አሮንጦስኒ ወወረሃ ወአዲ ሳውሎሰ ወሳውላስ ሰማዕቱ ለእግዚኦ ክርስቶስ ሰላም ለያዕቆብ ተጋዳሊ ጸሞድ እንተነበረ ወሪሆ ምልዕልተ ነዊሃ መሐፈዴ ለአሐጉሎ ንግስ ከሃዲ አጻሪ ሰማዕታት በክያድ አይሃአ በጸሎቱ ወዘንመ ነድ ምስለ ደምና ጸሊመ ወፀዩአ በረድ። መስከረም 6 ቀን የሚከበሩ ዓመታዊ ቅዱሳን በዓላት ቅዱስ ኢሳያስ ነቢይ ልዑል ቃል ቅድስት ሰብልተንያ ሰማዕት አባ ያዕቆብ ገዳማዊ ቅዱስ አናቲሞስ ኤጲስቆጶስ። ወራዊ በዓላት ቅድስት ደብረ ቁስቋም አባታችን አዳም እናታችን ሔዋን አባታችን ኖህና እናታችን ሐይከል ቅዱስ ኤልያስ ነቢይ ቅዱስ ባስሊዮስ ዘቂሳሪያ ቅዱስ ዮሴፍ አረጋዊ ቅድስት ሰሎሜ አባ አርከን ስሉስ አባ ጽጌ ድንግል ቅድስት አርሴማ ድንግል። ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንዲያለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ብታመጹም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህንን ተናግሯልና። ኢሳይያስ ምዕራፍ 1 ከቁጥር 18።
ዛ ቀረብኩ መሃለቲ አዘክሪ አላፈ መለ ተጸመርኩ ዘለፈ ለለ አነበበ ተወከፈ ዘዴትየ መጽሐፈ እንተ ርእስከ እግዚኦ ጸሪቀ መብለ ተወከፈ መለ አብኡ ብሉዋነ ዘተረፈ ነቢያተ ቅዱሳን ወሐዋርያ ሰባክያነ ሰማዕታት ወጻድቃን ወመላእክተ ትጉሃነ ድናግል አዲ ወመነኩሳት ሄራነ ባርኩ ባርኮ ጉባኤ ዛቲ መካነ እስከ አረጋዊ ሊሄቅ መንሱ ህፃነ እዛሃጽፎ በክርታስ ወለዛሃጽፎ እንዘይድረስ እዚ አንብቦ ወለዘተርጉሞ በልሳነ ሀድስ ወለስሞ ቃሉ በዝነ መንፈስ በጸሎት ማርያም ሀሪቂ ተኩሉ እምባሰ ሀወራ ይህማርና ኢየሱስ ክርስቶስ ጌታዬ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡለት ይልቅ የድሀይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ ሆነ አላፍ መላእክትን እያሰብኩ በችግር የጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኩሳት ወይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንም መጽሐፍ ወረቀት አዘጋጅቶ ብራና ዲያምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ህሌና ያዳመጠ በደለኛም ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን። ቸርነትህ ነው ያደረሰኝ እስከ ዛሬ፣ ቸርነትህ ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝንህ፣ መብራቴንም ይዤ ባልጠበቅህ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤትህ ርቄ መስጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ። ቸርነትህ ነው ያደረሰኝ እስከ ዛሬ፣ ቸርነትህ ነው